እንደምላችኋል። ከኢትዮጵያ ቴሌቪዥን እነሆ ቲቪ 4 ማዕዘን ጀምሯል። ቀዳሚ የምናደርገው እንደተለመደው አርዕስተ ዜናውን ነው። ኢትዮጵያ የህዳሴ ግድቡ ላይ ትኩረት አድርጋ መስራቷ የኃይል አቅርቦት ለሀገሪቱ ለንተና እድገት መሰረት ስለሆነ ጠቅላይ ሚኒስትር አብይ አህመድ ገለጹበት ዜናችን ዋነኛ አጀንዳችን ሆኖ ይቀርባል። አሸባሪው የሸኔ ቡድን በዜጎች ላይ ያደረሰ ያለውን ሰቆቃ ለማስቀረት የተቀናጀ እርምጃ እየተወሰደ መሆኑን የኦሮሚያ ሰላምና ጸጥታ ቢሮ አስታወቀም። በአሸባሪው ህወሓት ወረራ ምክንያት ዝግ ሆኖ የቆየው የሰሜን ተራሮች ብሔራዊ ፓርክ ለጎብኚዎች ክፍት ሆኗል። መርጣችሁን ከኛ ጋር ስለሆናችሁ እናመሰግናለን። ተመስገን በየነ ነኝ። በኢትዮጵያ ላይ ጫና ለማሳደር የአፍሪካ ህብረት የመሪዎች ስብሰባ በኢትዮጵያ እንዳይካሄድ በርካታ ጥረቶች ሲደረጉ እንደነበር ይታወቃል። ይሁን እንጂ 35ኛው የአፍሪካ ህብረት የመሪዎች ጉባኤ በኢትዮጵያ እንዲካሄድ ተወስኗል። ጉባኤው በኢትዮጵያ እንዲካሄድ መወሰኑ ደግሞ ትልቅ የዲፕሎማሲ ስኬት እንደሆነ የውጭ ጉዳይ ሚኒስቴር አስታውቋል። አቤል ሙሉጌታ። የአፍሪካ ህብረት የመሪዎች ጉባኤ በኢትዮጵያ እንዲካሄድ መወሰኑ ትልቅ የዲፕሎማሲያዊ ስኬት እንደሆነ የውጭ ጉዳይ ሚኒስትር ቃል አቀባይ በሳምንታዊ መግለጫው አመላክቷል። የኮቪድ ወረርሽኝና በኢትዮጵያ ያለው የጸጥታ ሁኔታ አስጊ ነው በሚል ጉባኤው በኢትዮጵያ እንዳይካሄድ ለማድረግ ብዙ ጥረት መደረጉን ቃል አቀባዩ ዲና ሙፍቲ ተናግረዋል። ይህ ጉባኤ በአካል እዚህ እንዳይካሄድ የተለያዩ ተንኮሎች ነበሩ። የተለያዩ ስውር እጆች ነበሩ። ሰላም ደፍርሷል። ጸጥታ ጥሩ አይደለም። አገሪቷ በአጠቃላይ ከተማዋም ለዚህ አትመችም በሚል ነው ብዙ ጥረት የተደረገው። አክቹዋሊ ይሄን ለማክሸፍ በርካታ ዲፕሎማሲ ስራዎች ተሰርቷል፣ በከፍተኛ አመራር ደረጃም ጭምር ማለት ነው። ከተለያዩ የአፍሪካ መሪዎች ከተለያዩ ተጽዕኖ ፈጣሪ ወገኖች ጋር ብዙ ሎቢ ስራዎች ተሰርተው መጨረሻ ላይ ተሳክቷል ማለት ነው እና በአካል በአዲስ አበባ ከተማ እንዲካሄድ 35ኛ የመሪዎች ጉባኤ ተወስኗል። በዚህ ደረጃ የአፍሪካ ሀገሮች ከኛ ጋር ቆመዋል ከሞላ ጎደል ማለት ይቻላል። ይህ ትልቅ ነገር ነው። ኢትዮጵያን ደረጃ ይረዳሉ። 35ኛው የአፍሪካ ህብረት የመሪዎች ጉባኤ ከወትሮ በተለየ መልክ ለማከናወን ዝግጅት እየተደረገ ከመሆኑን ባሻገር አልሚ ምግብ የህብረቱ አጀንዳ እንደሚሆንም ተጠቁመዋል። ወዳጅነት የሚያዳብር ኢትዮጵያን ገጽታ በሚገነባ አኳኋን በተለይ የዘንድሮን የዚህ የጉባኤውን መስተንግዶ ለየት ያለ መልክ እንዲኖረው ከጊዜው እጥረትም አንጻር ዝግጅቶች ተጀምሯል። ኦልሬዲ እየተሰሩ ያሉበት ሁኔታ ነው ያለው። አፍሪካን በአልሚ ምግብ ኑትሪሽን እንድትጠነክር እንድትጎለብት ማድረግ ነው። ይሄ በአንድ በኩል ከበሽታ መከላከል ጋር እያያዛል። ኮሮና ሊነሳ ይችላል። በሌላ በኩል ደግሞ የግብርና ምርትን ለማዘመን የሚደረገውንም እንቅስቃሴ አብሮ በተጓዳኝ ይሄዳል ማለት ነው። ለነገሩ አፍሪካ ከ2015 እስከ 2025 የግብርና ስትራቴጂ የነደፈችው አለ። ኢንፋክት በግብርና አፍሪካን ራሷን እንድትችል የማድረግ ስራዎች ናቸው። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በኢትዮጵያ ላይ የተዛባ መረጃ እያሰራጩ በመሆኑ ከድርጊታቸው እንዲቆጠቡ ለድርጅቱ ስራ አስፈጻሚ ቦርድ ደብዳቤ መጻፉም ተመላክቷል። ዓለም የጤና ጥበቃ ድርጅት WHO የአስተዳደር ቦርድ ስራ አስፈጻሚ ቦርድ የተጻፈ ደብዳቤ አለ። የድርጅቱን መሪ አቋም ትክክለኛ አቋም እንዳልሆነ ከድርጅቱ ደንቦችና
ግዴታዎች ወጣ ያለ እንደሆነ በኢትዮጵያ ላይ ተገቢ ያልሆነ መረጃ ማሰራጨታቸውን ለዚህ ለአሸባሪ ቡድንም በቀጥታም ሆነ በተዘዋዋሪ መንገድ የመረጃ ድጋፍ ሌላ ሌላም ድጋፍ እየሰጡ መሆኑን ይሄ አግባብ አለመሆኑን የሚገልጽ ደብዳቤ ነው። አስተዳደር ቦርድ የተላከው ደብዳቤ በሳውዲ አረቢያ በስር ላይ የሚገኙ ዜጎችን በተመለከተ ውይይት ለማድረግ የሉካን ቡድን ወደ ሳውዲ አረቢያ ለመላክ ዝግጅት መደረጉም ተነስተዋል። የሚሄዱ ሰዎች ከሃይማኖት ተቋማትም ከታዋቂ ግለሰቦች ከውጭ ጉዳይና ከሌሎች ስራው ከመለከታቸው እየሄዱ ነው ያሉት። ሆፕፉሊ መንግስቴን ዛሉን የዜጎችን ችግር በማዳመጥ ነው ዝም አልተባለም። ከዚህ በፊትም ዴሌጌሽን ኮምፖስት ተደርጎ እዚህ ያሉት ሌሎች አጀንዳዎች ትንሽ ቅድሚያ ትኩረት ስለነበራቸው እንጂ ኦሬዲ የሳውዲ ጉዳይ በዚህ አይነት ሁኔታ ልባት ያገኛል የሚል ተስፋ አለ። ሆፕፉሊ ዛሬም ለምሳሌ ቪዛው ከመጣ ኮምፖዝ ደረጎ ዴሌጌሽን ዝግጁ ነው ይሄዳል ለማለት ፈልጊ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከካናዳ አቻቸው ጋር በስልክ ውይይት ማድረጋቸው በሳምንታዊ መግለጫው ላይ ተነስተዋል። የሁለቱን ሀገራት የሁለትዮሽ ግንኙነት ማጠናከር ላይ ውይይት ማድረጋቸውንም ቃል አቀባዩ ዲና ሙፍቲ አንስተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከኖርዌይ አቻቸው ጋርም የስልክ ውይይት ማድረጋቸውም ተነስተዋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሊቀመንበር ሆና ኖርዌይ በመመረጧም እንኳን ደስ አላችሁ መልእክትም አስተላልፈዋል። የዘንድሮ ኤዩ ሳሚት አፍተር 2 ዊክስ ሚካሄደው ፊዚካሊ እዚህ እንዲደረግ የተወሰነበት ዋናው ምክንያት ኢትዮጵያ በሚባለው ልክ አይደለችም። በብዙ ሺህ የሚቆጠር ዲያስፖራ ሄዶ በሰላም እየተዝናና ነው ያለው። እስረኛ እየተፈታ ነው ያለው። ተስፋ ያለው ሀገር ነው የሚል ነገር ስለፈጠረ ነው የኤዩ ሳሚት እንዲደረግ የተወሰነው። ቀላል ፈተና ግን አልነበረም። በኢትዮጵያ ሊደረግ የታሰበው ብሔራዊ ምክክር ህዝቦችን በሚያቀራርቡ ሀገራዊ ጉዳዮች ላይ ትኩረት ማድረግ እንዲያስችል ሂደቱ በጥንቃቄ ሊከወን ይገባል ሲሉ ምሁራን ጠቆሙ። በዜጎች መካከል መራራቅን ሲያሰፉ የቆዩ ጉዳዮችን ከመሰረቱና ከምንጩ ለማድረቅና ዘላቂ ሰላምን ለማስፈን ምክክሩ ሁሉን አሳታፊ መሆን ይገባል ብለዋል ምሁራኑ። ፋሲካ አያሌው። ኢትዮጵያ በየዘመኗ ወደ ኋላ ሊጎትቷት የሚሞክሩትን ስትታገል ቆይታለች። ስለ ኢትዮጵያ በጎ የሚያስብ የትኛውም ዜጋም ምኞቱ እውን ሆኖ ሀገሩ ሀያል ሆና እንድትቆም የበኩሉን መታተሩ አይቀሬ ነው። ሆኖም ተቀራርቦ በጋራ መምከሩን ግን ደፍሮ የሞከረው የለም። አሁን ሊከወን የታቀደው ብሔራዊ ምክክር እነዚህ የተራራቁ ልጆቿን የሚያቀራርብ ሁሉን አሳታፊ እንደሚሆንም ነው የተገለጸው። ኢትዮጵያ ያለፉትን ግማሽ ወይም 50 አመታት እንኳን ብንመለከት ብዙ ርቃ መሄድ ሲገባት፣ ብዙ በእድገት በልማት በትምህርት በጥናት በምርምር ብዙ መጓዝ ሲገባት ወደ ኋላ ተጎትታለች። ያም የሆነው ምክንያት ምንድነው? ህዝብን አካታች የሆነ ዴሞክራሲያዊ መንግስት መመስረት ባለመቻሉ፣ ህዝብ የኔ ነው የሚለው መንግስት መመስረት ባለመቻሉ እና ከዛ አኳያ አገሪቱ ያጣቻቸው የሰው ሀብቶች አሉ እና ያ ሁሉ ስላለ የዴሞክራሲያዊ ስርዓት መመስረት፣ ህዝብን ያማከለ አገራዊ ምክክር ማካሄድ፣ በህዝብ የታቀፈ አገራዊ እርቅ ማካሄድ አገሪቱ ወደፊት እንድትጓዝ ሁል ጊዜ በዚህ አይነቱ የፖለቲካ ሂደት እየተተበተበች ወደ ኋላ እንዳትጎተት የሚያግዝ ስለሆነ የዚህ አስፈላጊነት ምንም ጥያቄ የለውም። ኢትዮጵያ ችግሮቿ የአንድ ጀንበር ባለመሆናቸው ከምክክሩም በአጭር ጊዜና በቀላሉ ውጤት አይጠበቅም የሚሉት የዘርፉ ምሁራን ለውጤቱ መማር ግን ሂደቱ በጥንቃቄ መከወን ይገባዋል ብለዋል። ሀገራዊ ምክክር ሂደት ነው፣ ረጅም ሂደት ነው፣ ፕሮሰስ ነው። ስለዚህ አንደኛ ኢቮልቭ እያደረገ የሚስተካከሉ ነገሮች እየተስተካከሉ የሚሄድ ነው። ነገሮች ከእጅ እንዳይወጡ ወይም ደግሞ ይሄ ኦፍ ትራክ የምንለው ከታሰበው መግባባት እንዲደረስ የሚደረጉትን ሂደቶች በተቻለ መጠን ከላይ ሆኖ ሞኒተር ማድረግ ነው። ጠንካራ የዴሞክራሲ ስርዓትን ለመገንባትና ዘላቂ ሰላምን ለማስፈን መንገድ ይሆናል ተብሎ ለሚጠበቀው ለዚህ መድረክ ሁሉም ድርሻ አለው ምን የተባለው የኢትዮጵያን ለውጥ የሚሻ ሁሉ ተቀራርቦ መምከሩ ዋነኛው ጉዳይ በመሆኑ በብሔራዊ እርቅና መግባባት ላይ የሚደረገው ውይይት ለዚህ ትልቅ ምዕራፍ እንደሚሆንም ይጠበቃል።
ይህ በእንዲህ እንዳለ ሀገራዊ ምክክሩ መልካቸውን እየቀያየሩ በየጊዜው የሚከሰቱ ግጭቶችን በዘላቂነት ለመፍታት ዋነኛ መፍትሄ መሆኑን ዴስቲኒ ኢትዮጵያ አስታወቀ። የምክር ሂደቱ ውጤታማ እንዲሆን ደግሞ ሁሉም በሆደ ሰፊነትና በትዕግስት የበኩሉን ድርሻ ሊወጣ እንደሚገባ የዴስቲኒ ኢትዮጵያ ኃላፊ ንጉሱ አክሊሉ ተናግረዋል። ኢዜአ ዘግቦታል። የመራደምን ያዘጋጀው ሀገራዊ ቅራኔዎችንና ልዩነቶችን በንግግር ለመፍታት በማሰብ ብሔራዊ የጋራ መግባባት ውይይትን ለማካሄድ መንግስት ሀገራዊ የምክክር ኮሚሽን ማቋቋሙ ይታወሳል። በኮሚሽኑ አስተባባሪነት በህዝቡ መካከል ያለው ሰፊ ሀሳብ ልዩነት፣ አለመግባባትና ተቃርኖ እንዲሁም ሌሎች መሰረታዊ ልዩነቶች በምክክሩ እንደሚረግቡም የሚጠበቅ ነው። ባለፉት ጥቂት ዓመታት ኢትዮጵያ ውስጥ ያሉ ተቃርኖዎች በንግግር እንዲፈቱ ሲሰራ የቆየው የዴስቲኒ ኢትዮጵያ ኃላፊ የሆኑት አቶ ንጉሱ አክሊሉ ሊካሄድ የታሰበው ሀገራዊ ምክክር ከሁሉም በላይ የግጭትና ያለመረጋጋት ውጤት እንዲቋረጥ ትልቅ ሚና ያለው በመሆኑ ኢትዮጵያውያን በቀናነት በጠረጴዛ ዙሪያ መመካከር አለባቸው ብለዋል። እንደ አንድ አገር ልጆች ተቀራርበን በስነ ስርዓት ተነጋግረን ተመካክረን እየተግባባን ከሄድን የኢትዮጵያ የግጭትና ያለመረጋጋት ውጤት ይሰበራል። በትክክል እንደ ኢትዮጵያውያን ልባችን ውስጥ የሚሰማን ነገር አምጥተን ጠረጴዛ ላይ መነጋገር አለብን። ምንድን ነው በመካከላችን ያለውን ግንኙነት የሰበሩብን ነገሮች ምንድን ናቸው? አለመተማመን የፈጠሩብን ነገሮች ምንድን ናቸው? ምንድን ነው እርስ በርስ ጦርነት ውስጥ የሚከተን የሚያዋጋን ነገር? እነዚህ ነገሮች አውጥተን እንነጋገርባቸዋለን። እየተመካከርን ስንሄድ ለውጦች ይመጣሉ። ኢትዮጵያ ብዙ ማንነቶች ተሰባጥረው የሚገኙባት ሀገር በመሆኗ ሀገራዊ ምክክሩ ተግዳሮቶች እንዳይገጥሙት በሂደቱ ውስጥ ከፍተኛ ትዕግስት መኖር አለበት ብለዋል። ሁሉንም ማዳመጥ፣ የሁሉንም ፍላጎት ማካተትና ፍላጎቶች ደግሞ በሰጥቶ መቀበል መርህ መሰረት ለውይይት መቅረብ ይኖርባቸዋልም ነው ያሉት። በሀገራዊ ምክክር ውስጥ ኢትዮጵያን የመሰለ አገር ብዙ ልዩ ልዩነቶች፣ ስብጥሮች ባሉበት ሀገር ትዕግስት ይፈልጋል። ልናሟላ የሚገባን ፍላጎት የኔን ፍላጎት ብቻ አይደለም፣ ወይም የአንተን ፍላጎት ብቻ አይደለም፣ የአንድ ቡድን ብቻ ፍላጎት አይደለም። የምናወራው ስለ ሀገራዊ ምክክር ነው። ብዙ ተዋናዮች፣ ብዙ ፍላጎት ያላቸው አካላት ያሉበት ሀገር ውስጥ ነው ያለ ነው። ብዙ አቤቱታ፣ ብዙ ስጋት ያለባቸው ህዝቦች ውስጥ ነው የምንኖረው። ስለዚህ አንደኛ ሁሉንም ማዳመጥ ያስፈልገናል። የሁሉም ፍላጎት ምን እንደሆነ ማወቅ አለብን። ሁለተኛ የእኔ ፍላጎት ከአንተ ፍላጎት ይበልጣልና የእኔ ፍላጎት ካልተሟላ አልፈልግም ማለት አያስፈልገንም። ሰጥቶ መቀበል መልመድ። እንዲህ አይነት መሰል ምክክሮችን በማድረግ ሀገራዊ ፈተና የሆኑ ችግሮችን ከኃይል ይልቅ በንግግር ብቻ የመፍታት እድሎች እየሰፉ እንዲመጡ ያስችላልን ብለዋል አቶ ንጉሱ። የሀገራዊ ምክክር ሂደቱ አንድ ቡድን ብቻውን የሚያሸንፍበት፣ ሌላ ቡድን የሚሸነፍበት፣ የአንድ ቡድን ፍላጎት የሚጠበቅበት፣ የሌላ ቡድን ፍላጎት የሚጎድልበት ሳይሆን የሁላችንም ፍላጎቶች ጠረጴዛ ላይ መጥተው ከዛ በኋላ እንዴት እነዚህን ፍላጎቶቻችን እናጣጥ የምንልበት ነው መሆን ያለበት። እና እንትን አይሆንም፣ ይሄ ቀላል ነገር አይሆንም፣ ግን ደግሞ በጣም ውስብስብ ደግሞ አይልም። ቁጭ ብለን እየተነጋገርን ስለምንሄድ ስለምንደማመጥ ብዙ ነገሮቻችንን በመነጋገር የመፍታት እድላችን እየጨመረ ይመጣል። እና ትዕግስት ይፈልጋል፣ ማዳመጥ ይፈልጋል፣ ሰፊ ልብ ይፈልጋል። በየአካባቢው ያሉ ነባር የግጭት መፍቻ መንገዶች በሀገራዊ ምክክር ውስጥ ጎልተው መታየት አለባቸው ሲሉም የዴስቲኒ ኢትዮጵያ ኃላፊው ጠቁመዋል። ኢትዮጵያ የህዳሴ ግድቡ ላይ ትኩረት አድርጋ መስራቷ የኃይል አቅርቦት ለሀገሪቱ ሁለንተናዊ እድገት መሰረት ስለሆነ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። የህዳሴው ግድብ የሀገራት የትብብር ማሳያ ሊሆን የሚችል ፕሮጀክት መሆኑንም ነው ጠቅላይ ሚኒስትር አብይ የገለጹት። አዝመራው ሙሴ። የኃይል ዘርፍ የሀገራትን ኢኮኖሚ መለኪያ ከሆነ ውሎ አድሯል። ለኃይል አቅርቦት የሚመች መልክዓ ምድርና የውሃ ሀብት ያላት ኢትዮጵያ ሀብቷን ማልማት ባለመቻሏ 53 በመቶ ወይም 60 ሚሊዮን የሚሆነው ህዝቧ የኤሌክትሪክ ተጠቃሚ አይደለም። የሀገሪቱን 70 በመቶ የወንዝ ፍሰት በያዘው የአባይ ተፋሰስ ውስጥ እየተገነባ ያለው የታላቁ ህዳሴ ግድብ ኃይል መስጠት ሲጀምር የሀገሪቱን የኃይል አቅርቦት በ150 በመቶ
በማሳደግ ክፍተቱን የሚያስተካክል ይሆናል። ከዚህ ግድብ ኢትዮጵያ በየዓመቱ 15700 ጊጋዋት ኃይል በማመንጨትም ለጎረቤት ሀገራት ብርሃን መስጠት የምትችል ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ የህዳሴውን ግድብ ፕሮጀክት በተመለከተ በማህበራዊ ገጻቸው ባወጡት መግለጫ 85% የአባይን ውሃ የምታመነጨው ኢትዮጵያ በዚህ ወንዝ ላይ የህዳሴውን ግድብ ፕሮጀክት መጀመሯ የኢትዮጵያን የመልማት ፍላጎት መነሻ ያደረገ መሆኑን አንስተዋል። ግድቡ በከፍተኛ የዝናባማ ወቅቶች እየተሞላ ያለና በደረቃማ ወቅቶች ደግሞ ኃይል እያመነጨ ውሃ የሚለቅ በመሆኑ የተፋሰሱ ሀገራትን ከጎርፍና ከውሃ እጥረት የሚጠብቃቸው ይሆናል ያሉት ጠቅላይ ሚኒስትሩ፣ ይህም የአባይ ውሃ ፍሰት ለታችኞቹ የተፋሰሱ ሀገራት የማይዋዥቅ ፍሰት እንዲኖረው ያግዛልም ሲሉ ጠቅላይ ሚኒስትሩ አንስተዋል። የታላቁ ህዳሴ ግድብ ጎረቤት ሀገራትን በኤሌክትሪክ የበለጠ በማስተሳሰር የትብብር ማዕከልነቱን እንደሚያሳድግም ጠቅላይ ሚኒስትሩ እምነታቸውን ገልጸዋል። ግብጽ በከፍተኛ የውሃ ፍሰት ምክንያት ከአስዋ ግድብ በየዓመቱ በቢሊየን ሜትር ኪዩብ የሚቆጠር ውሃ እንዲፈስና እንዲተን ታደርጋለች ያሉት ጠቅላይ ሚኒስትሩ፣ የህዳሴው ግድብ ውሃ መያዝ ግን ይህንን ብክነት ያስተካክለዋልም ብለዋል። የታላቁ ህዳሴ ግድብ በተፋሰሱ አካባቢዎች ያለውን የኤሌክትሪክ አቅርቦት አስተማማኝ ከማድረጉ በላይ በተመጣጣኝ ዋጋ ኤሌክትሪክ ተደራሽ እንደሚያደርግም ጠቅላይ ሚኒስትሩ በማብራሪያቸው አንስተዋል። ይህ በመሆኑም የህዳሴው ግድብ የተፋሰሱን ሀገራት የትብብር ማዕቀፍ በማስፋት ለተሻለ ግንኙነት የሚጋብዝ ይሆናልም ብለዋል ጠቅላይ ሚኒስትሩ። እናም ኢትዮጵያ፣ ግብጽና ሱዳን የአባይ ውሃን ጉዳት በማያደርስ መልኩ በመጠቀም የጋራ ልማትን ልናረጋግጥ ይገባል ሲሉ ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል። ኢትዮጵያ ከታላቁ ህዳሴ ግድብ በቅርብ ኤሌክትሪክ እንደምታገኝ ቢጠበቅም ግብጽና ሱዳን ግን የተቋረጠውን የሶስትዮሽ ድርድር ለማስቀጠል እስካሁን በግልጽ ፍላጎታቸውን አላሳዩም። በዚሁ የታላቁ ህዳሴ ግድብ የደረሰበት ደረጃና አሁናዊ ሁኔታን በተመለከተ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ዶክተር ያዕቆብ አርሳኖ ናቸው። ዶክተር ያዕቆብ አርሳኖ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁር ናቸው። እንደዚሁም የሃይድሮፖለቲክስንም በመምህርነት እያገለገሉ ይገኛሉ። እንደዚሁም ደግሞ የታላቁ የኢትዮጵያ ህዳሴ ግድብ የድርድር ቡድንን አባል በመሆንም ሀገራቸውን በማገልገል ላይ ይገኛሉ። ዶክተር ያዕቆብ እንኳን ደህና መጡ። እንኳን ደህና ቆየ። አመሰግናለሁ። እንግዲህ በመጀመሪያ ጥያቄ የማደርገው አሁን ግድቡ ያለበትን ደረጃ ነው። እንግዲህ ግድቡ አሁን ኃይል ለማመንጨት በዝግጅት ላይ ይገኛል እና ይህ ግድብ እዚህ እስኪደርስ ድረስ በርካታ ፈተናዎችን አሳልፏል እና ከዛ አንጻር በዚህ ጉዳይ ላይ ሲሳተፉ ለነበሩ ኢትዮጵያውያን እና የኢትዮጵያ ወዳጆች የግድቡ እዚህ ደረጃ ላይ መድረስ ምን ትርጉም ይሰጣል ብለው ያስባሉ እርስዎ? እንግዲህ ግድቡ እዚህ ደረጃ ለመድረስ ረጅም መንገድ ሄደዋል። ብዙ ልፋትም ጠይቀዋል። በጣም በርካታ ብሔራዊ ጥረቶች በአንድ ላይ ተከማችቶ ነው ግድቡ እዚህ ደረጃ የደረሰው። ግድብ ገንቢዎች፣ ግድቡን የሚያስተዳድሩ፣ ስራውን የሚመሩ፣ ስለ ግድቡ የሚደራደሩ፣ በግድቡ ጉዳይ ላይ አመራር የሚሰጡ፣ ግድቡን በመደገፍ በብሔራዊ ደረጃ ጉባኤ ተቋቁሞ ገንዘብ ሲሰባሰብ እና ትልቅ እና በርካታ የሆኑ ስራዎች እየተሰሩ በዛ መሰረት ነው ግድቡ እዚህ ደረጃ ላይ ሊደርስ የቻለው። ስለዚህ የግድቡ ሰሪዎች፣ የግድቡ ባለቤቶች እና ግድቡ እንዲሰራ የሚፈልጉ ኢትዮጵያውያን እና የኢትዮጵያ ወዳጆች በአፍሪካም ከዛም ውጭ ያሉት እጅግ በጣም ይህንን ውጤት እየጠበቁ ስለሆነ ተደሳቾች ናቸው ብዬ ነው የማስበው። መልካም ዶክተር ያዕቆብ፣ እንግዲህ የህዳሴው ግድብ ኢትዮጵያ፣ ሱዳንና ግብፅን የጋራ ተጠቃሚ እንደሚያደርግ ኢትዮጵያ እየገለጸች ነው በተለያዩ ዲፕሎማሲያዊ ግንኙነት ላይ እዚህ የደረሰችው እና የኢትዮጵያ አቋም ደግሞ ትክክለኛ መሆኑን በተግባር ማሳየት በኩል የግድቡ እዚህ መጠናቀቅ ደረጃ ላይ መድረስስ ምን ፋይዳ ይኖረዋል ይላሉ? እንግዲህ እስካሁን ድረስ ግድቡ ሁለት ዙር ሙሌት ተካሂደዋል። እንደሚታወቀው በአንደኛም በሁለተኛም ዙር ሙሌት ግብፅም ሱዳንም በምንም መንገድ የተጎዱበት ነገር የለም። ለኢትዮጵያ ግን ኃይል ለማመንጨት ዝግጅት እየተደረገ ነው አለው። ሶስተኛ አራተኛ ዙርም በሚሞላበት ጊዜ እነሱ ላይ የሚያመጣ ምንም አይነት ችግር እንደሌለ ይታወቃል። እነሱም አንዳንድ ሳት ብሏቸው የዚህ ግድብ መሙላት የእኛን ውሃ ጥቅም አይጎዳም፣ ተዘጋጅተንበታል እያሉ ነው። ሱዳኖች እንደሚጠቀሙበት እና በጣም እንደሚጠቅማቸው በእርሻም በኃይል ማመንጨትም በብዙ ነገር
ደጋግሞ የገለጹት ነገር ነው። ስለዚህ የዚህ ግድብ ፋይዳ ለኛ ከፍተኛ የሆነ ንጹህ ኃይል ማመንጨት ብቻ ሳይሆን እድገታችንን የሚደግፍና የሚያፋጥን ብቻ ሳይሆን ለነሱም ጠቀሜታ ያለው ግድብ ስለሆነ በዚሁ አንጻር ቢያስቡት ሐሳባቸውን በዚህ ቢያቃኑ ግንኙነታችንን ከፍ ያደረገ ለወደፊት የበለጠ እየተባበርን እንደምንሄድ ምንም ጥርጥር የለውም። ለዚህ እንግዲህ ከነሱ በኩል ብዙ ይጠበቃል። በእኛ በኩልም ደግሞ ስራችንን ቀጥለን መስራት ለነሱም ጭምር የሚጠቅም ስለሆነ ምንቆምበት እና ሸብረክ የምንልበትም መንገድ የለም። እንግዲህ ዶክተር ያዕቆብ እርሶ የኢትዮጵያ ህዳሴ ግድብ የሚደራደረው ቡድን አባል ኖት፣ የሃይድሮ ፖለቲክስ መምህር ኖት፣ የዓለም አቀፍና እንደዚሁም ደግሞ የፖለቲካ ሳይንስ ምሁር ኖት። ከዚህ አኳያ አሁን ግድቡ ግንባታ ያለበትን ደረጃ ከግንዛቤ ያስገቡልንና በትኩረት ደግሞ የኢትዮጵያ ጠቃሚነትን ለማረጋገጥ ከመንግስትም ሆነ እንደዚሁም ደግሞ ከህብረተሰቡ ከኢትዮጵያ ወዳጆችስ ምን ይጠበቃል? አሁን ካለው አሁናዊ ሁኔታና ተጨባጭ ሁኔታ አንጻር ከፍጻሜ ከማድረስ አንጻር ምን ይጠበቃል ይላሉ? ከመንግስትም ከህዝብም ከዲፕሎማሲውም አንጻር በተለይ ከምሁራንም ኢትዮጵያ ውስጥ ካሉም ከትውልደ ኢትዮጵያውያንም በአጠቃላይ ምን ይጠበቃል? እንግዲህ በመንግስት በኩል ያየን እንደሆነ እኔ እንደተከታተልኩትና ጉዳዩን በቅርብ እንደማውቀው በመንግስት በኩል ሙሉ ፈቃድ፣ ሙሉ ድጋፍ እና ሙሉ ትኩረት የተሰጠበት የግድብ ስራ ነው። ይሄ የሀገሪቱን ልማት የሚመራ እጅግ በጣም መሰረታዊ የሆነ ስለሆነ ለመንግስት አንደኛ አጀንዳ፣ እንደውም አንድ ወቅት ላይ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ክቡራቱ ኃይለማርያም የባንዲራ ፕሮጀክት ነው ብለው ነበር። ይሄ አሁንም ነው፣ ለወደፊትም እስኪጠናቀቅ እንደዛ ነው። ሌላ ተጨማሪ ከዚህ የሚበልጥ ግድብ እስኪመጣ ድረስ የባንዲራ ፕሮጀክት ሆኖ ይቆያል። በህብረተሰቡ በኩል እንደምታወቀው እኔ የናሽናል ካውንስሉም አባል ነኝ። እኔ እንደተረዳሁና እንደሰማው ከሆነ ከ170 ቢሊዮን በላይ ገንዘብ ገቢ ተገኝቷል ከህዝብ በኩል። ይሄ አሁንም እንደቀጠለ ነው ያለው። ስለዚህ ህብረተሰቡ በየአቅጣጫው በየደረጃው ከተማሪ ከአዋቂ ከነጋዴ ከሌላ ከገበሬ ጭምር ገንዘብ እየተዋጣ ነው ያለው። ድጋፉ ከፍ ያለ ነው። ምሁራኑና ግድቡን የሚደግፉ በእውቀትም በዚህ ጉዳይ ላይ የሚከታተሉ ሰዎች አሁን በእውነት ከምንጊዜም የበለጠ ስለ ግድቡ ትኩረት እየተሰጠ ነው። በትምህርት ቤቶች በዩኒቨርሲቲዎች ማለት ነው፣ በአዲስ አበባ በሌሎች ዩኒቨርሲቲዎች እንከታተላለን። በዶክተራል ጥናታቸው በማስተርስ ጥናታቸው እንደዚሁም በተለያዩ የሴሚናር ፕሮጀክታቸው የግድቡ ጉዳይ በጣም ከፍ ያለ እና አንደኛ ደረጃ ይዞ እየመጣ ነው ያለው። የእኛ ብቻ አይደለም፣ ውጭም ያሉ ዩኒቨርሲቲዎች በዚህ ጉዳይ ላይ ትኩረት ሰጥቶ ነው የሚሰሩት። ጉዳዩን ለማወቅ አቋም ለመያዝ ማንም መደገፍ ማን አለመደገፍ እንደሚገባቸው ለማወቅ። ስለዚህ የኢትዮጵያ ወዳጆች ውጭ ያሉት በፖለቲካ ደረጃ ጭምር ለዚህ ግድብ ትልቅ ድጋፍ እንዳላቸው ሁለት ጊዜ በዓለም መንግስታት ደህንነት ካውንስል ውስጥ ጉዳዩ ቀርቦ ግድቡን በመደገፍ ውሳኔዎች እንደተላለፉ እናውቃለን። እና ግድቡን ለማገድ ግድቡን ለማስተጓጎል የተፈለገው አጀንዳ ሁሉ ወደኋላ መመለሱንና ግድቡ የልማት ግድብ ተብሎ ተወስነው ግድቡ በፍጥነት እንዲሰራ በተለመደው ጥንቃቄ እንዲሰራ መወሰኑና መደገፉ የታወቀ ነው። ስለዚህ በኢትዮጵያም በኢትዮጵያ ወዳጆችም በሌላ በተለያዩ መድረኮች በዩኒቨርሲቲዎችም ሆነ ከዛ ውጭ ያሉ ምሁራን ስለ ግድቡ ቀናይነት እንዳላቸው ብዙ ማስረጃዎች አሉ። ብዙ ጥናቶችም እየወጡ ነው። እንግዲህ ይሄ በእውነት በእኛ በኩል የተሰራው ስራ ትክክለኛ መሆኑን በዚሁ ቀጥለን ግድቡን አፋጥነን ጨርሰን ወደ ልማት ተጠቃሚ እንድንሆን ማድረግ ከዚህም ሌሎችም ሲሆን እንዲጠቀሙ ግብዣ ብናደርግላቸው ጥሩ ይመስለኛል። መልካም። ዶክተር ያዕቆብ በተለይ እርስዎ በዚህ ጉዳይ ላይ እንደሚከታተል አካል እንደ ሃይድሮፖለቲክስ ምሁር እንደ ፖለቲካ ሳይንስ ዓለም አቀፍ ግንኙነት ምሁርነቶ ብዙ ሰዎችም ያገኛሉና በተለይ ከግድቡ ጋር ቀጥታ ግንኙነት ያላቸው የሚመለከታቸው አካላት ግድቡ የተነሳለትን ዓላማ ከግብ እንዲያደርስ ምን ይጠበቅባቸዋል ይላሉ? በዚህ ጉዳይ ሀሳቡን ይሰንዝሩና እናጠቃልላለን። እንግዲህ መቼም ግድቡን የኢትዮጵያ መንግስትና ሕዝብ እየሰራው ነው።
ግድቡ ደግሞ ለኢትዮጵያ እጅግ ጠቃሚ መሆኑ ተገልጿል። ለዚህም የኢትዮጵያ ህብረተሰብ በነቂስ እየደገፈ መሆኑ የታወቀ ነው። ስለዚህ የኢትዮጵያን መንግስት ትክክለኛ በዚህ ግድብ ላይና ስራ ላይ ያለውን አቋምና ስራ እንደዚሁም የኢትዮጵያ ህዝብ ለግድቡ ዋና ተዋናይ ደጋፊ ሆኖ እየሰራ መሆኑን የኢትዮጵያ ወዳጆች፣ ውጭ ሀገር የሚኖሩ ኢትዮጵያውያን፣ ሌሎች ሁሉ ይሄንኑ እንደ አንድ መለኪያ ይዘው ቢደግፉት እና ቢያግዙን በፓብሊክ ዲፕሎማሲም ሆነ የኢትዮጵያን አቋም በተቻለ መጠን ጥሩ መሆኑን በመመስከር ጠቃሚ ይመስለኛል። ምክንያቱም ይሄ ማንም ሰው መልካም መንፈስ ያለው መልካም ምስክርነት ያለው ሰው ሁሉ ጥሩ ስራ መሆኑን ከማሰብ ባስተቀረ መጥፎ ስራ ነው ብሎ የሚያቀርብ ሊኖር አይችልም። ለዚህ መረጃም የለም። እስካሁን በኢትዮጵያ በኩል የሚቀርቡ መረጃዎች እጅግ በጣም ገዢ የሆኑ ወሳኝ የሆኑ ለማንም ግልጽ የሆኑ ሀሳቦችና መረጃዎች ስለሆኑ እኔ ከኢትዮጵያ ጋር መተባበር መደገፍ ትልቅ ነገር ይመስለኛል። እኛም ይሄንን ደረጃ ለመድረስ በተቻለ መጠን ወዳጆቻችንና በቅርብ ያሉትን ደጋፊዎቻችንን እንደዚሁም በዲፕሎማሲ በቅርብ መያዝ አለብን፣ ጉዳያችንን ማስረዳት አለብን። እነሱም ደግሞ ስለኛ ሆኖ የተረዱትን እንዲያስተላልፉ ማገዝ አለብን ብዬ አስባለሁ። መልካም። ዶክተር ያዕቆብ አርሳኖ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ተመራማሪ እንደዚሁም የሃይድሮፖለቲክስ ምሁርና የታላቁ የኢትዮጵያ ህዳሴ የድርድር ቡድን አባል፣ ለጊዜውም ለሀሳቡም አመሰግናለሁ። ሁሉም ውሳኔዎቻችን ሶስት መሰረታዊ የሆኑ ክራይቴሪያዎች አሉ። አንደኛው መስፈርት ሉዓላዊነት ነው። ሁለተኛው መስፈርት ብሔራዊ ጥቅም ነው። ለዚች ሀገር ብሔራዊ ጥቅም ምን ፋይዳ ያስገኛል የሚል መመዘኛ ነው። ሶስተኛው ሀገራዊ ክብር ነው። ክብር ያላት ሀገር ስለሆነች ምንም ድሃ ብትሆን ሀገራዊ ክብርን በሚመለከት እንደ መስፈርት ይዘን እንሰራለን። አሁን ደግሞ ዋና ዋና ዜናዎችን በድጋሚ እናስታውሳችኋለን። ኢትዮጵያ የህዳሴ ግድቡ ላይ ትኩረት አድርጋ መስራቷ የኃይል አቅርቦት ለሀገሪቱ ለንተን እድገት መሰረት ስለሆነ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። አሸባሪው የሽኔ ቡድን በዜጎች ላይ ያደረሰ ያለውን ሰቆቃ ለማስቀረት የተቀናጀ እርምጃ እየተወሰደ መሆኑን የኦሮሚያ ሰላምና ጸጥታ ቢሮ አስታወቀም። በአሸባሪ ውሃት ወረራ ምክንያት ዝግ ሆኖ የቆየው የሰሜን ተራሮች ብሔራዊ ፓርክ ለጎብኚዎች ክፍትም ሆኗል። ከእኛ ጋር እንድትሆኑ በድጋሚ እንጋብዛችኋለን። አሸባሪው የሸኔ ቡድን በዜጎች ላይ ያደረሰ ያለውን ሰቆቃ ለማስቀረት የተቀናጀ እርምጃ እየተወሰደ መሆኑን የኦሮሚያ ሰላምና ጸጥታ ቢሮ አስታወቀ። በአሸባሪው ቡድን ላይ የተወሰደ ባለው እርምጃም አበረታች ውጤት እየተገኘ እንደሆነ ነው የክልሉ ሰላምና ጸጥታ ቢሮ ኃላፊ ሻፊ ሁሴን ከኢቲቪ ጋር ባደረጉት ቆይታ የተናገሩት። ቴዎድሮስ ቶላ። አሸባሪው የሸኔ ቡድን በኦሮሚያ በተለይም በምዕራብ ኦሮሚያ እያደረሰ ያለውን ኢሰብአዊ ተግባራቱን ለመደምሰስ እየተወሰደ ያለው እርምጃ ውጤታማ እየሆነ መምጣቱን ነው የተገለጸው። በዚህም የብሔራዊና የክልሉ የጸጥታ ኃይሎች በተቀናጀ መልኩ በአሸባሪው የሸኔ ቡድን ላይ እርምጃ እየተወሰደ መሆኑን የኦሮሚያ አስተዳደርና ጸጥታ ቢሮ ኃላፊው አቶ ሻፊ ሁሴን አስረድተዋል። በቃምነገኛ ተኩፋ ቃምነገኛ ናኖገኛ ፖሊሲን እኛ እንደ ጸጥታ ኃይሎች የክልላችን ፖሊስ ልዩ ኃይል ከአካባቢው ማህበረሰብና ሚሊሻ ኃይል እንዲሁም ከፌዴራል ሰላም አስከባሪ ኃይሎች ጋር በመሆን በዚህ የጥፋት ኃይል ላይ የማያዳግም እርምጃን እየወሰድን እንገኛለን። በዚህም ይህንን ተላላኪ ኃይልን ለማጥፋት ከፍተኛ እርምጃ ወስደናል። አሁንም እንቀጥልበታለን። ይህንን እርምጃ ችግሩ በሚታይበት የኦሮሚያ ዞኖች ላይ አጠናክረን እንሄዳለን። በተስፋ መቁረጥ ሂደት ላይ የሚገኘው የሸኔ ቡድን አሁን ላይ አሰቃቂ ተግባራትን በሰላማዊ ዜጎችና በንብረት ላይም ከፍተኛ ውድመትን እያደረሰ ይገኛል። በዚህም ቡድኑ የሚያደርሰውን ድንገተኛ ጥቃት ለመቆጣጠር መንግስት ከየትኛውም ጊዜ በላይ በቁርጠኝነት እየሰራ ይገኛል ብለዋል የቢሮ ኃላፊው አቶ ሻፊ ሁሴን። ረኮልነ ሲፈጭቲ ናኖ ኬኛ ኬሰት ሙለታ ጀረኑ ዋዱ በቹፍ
እውነት ለመናገር በየቦታው የሚታዩ አሰቃቂ ችግሮች ለክልላችን አስተዳደርና አመራሮች እረፍት አይሰጥም። ስለዚህ ለመጨረሻ ጊዜ በዚህ የጥፋት ቡድን ላይ አስተማሪ ቅጣትን በመውሰድ የሽብር ቡድኑን ለማጽዳት በአቋም ተነስተናል። የአሸባሪ ቡድኑ አከርካሪ በመመታቱ ተዳክመዋል ያሉት የቢሮ ኃላፊው በአሁኑ ጊዜም የሽምቅ ውጊያን መምረጡን ነው የተናገሩት። እናም ለመጨረሻ ጊዜ የሽብር ቡድኑን ለመደምሰስ የተቀናጀ እርምጃ ተጠናክሮ የቀጠለ ሲሆን ለዚህም የህብረተሰቡን የነቃ ተሳትፎ እንደሚያስፈልግም ተጠቁመዋል። የሽብር ቡድኑን ሸኔን በማጽዳት ስራም ድል ለመቀናጀትና ዘለቄታዊ ሰላምን ለማስፈን እንደሚሰራም የኦሮሚያ ጸጥታና አስተዳደር ቢሮ ኃላፊው አቶ ሻፊ ሁሴን ተናግሯል። ቀብሶ ጅባተገግስኔ ደረረመው መተከኝ ረገው ኮና አፕሲሱ ዳቀምና ጀኖን ጀዱ ረደብ ዳንቀበተ መጅር አሁንም ደግመን ደጋግመን ህዝባችን ላይ የሚደርሰውን ሰቆቃ ለማስቆም የቻልነውን ሁሉ በማድረግ ቁርጠኛ አቋም ወስደን እየሰራን እንገኛለን። የክልላችን ህዝብም በልበ ሙሉነትና በተረጋጋ መንፈስ በመደበኛ ህይወቱና ልማቱን እንዲሰራ እናደርጋለን። በዓለም ቅርስነት በዩኔስኮ የተመዘገበው የኮንሶ መልክዓ ምድር ተፈጥሯዊና ሰው ሰራሽ የቱሪስት መስህቦችን ዲያስፖራው እንዲጎበኝ ጥሪ ቀረበ። ዲያስፖራው ወደ ኮንሶ በመሄድ ከመዝናናት በዘለለ ሀገሩን በማወቅ ለተለያዩ ምርምሮች መነሻ ሀሳብ የሚሆን እውቀትን ማግኘት ይችላልም ነው የተባለው። ቶማስ ኃይሉ እጅግ በባህላዊ በሰው ሰራሽና በተፈጥሮ መስህቦች የደመቀው በደቡብ ክልል መገኛውን ያደረገው የኮንሶ ምድር በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት በሆነው ዩኔስኮ የዓለም ቅርስ ተብሎ ከመመዝገቡ ባለፈም በቱሪስት መዳረሻነቱ በአይናቸው የተመለከቱ ሁሉ አድናቆታቸውን የሚቸሩት ስፍራ ሆኗል። በቱሪዝም ሴክተር የሚገበኙ የድሮ አያቶቻችን የሰሩት ቅርጾቻችን አሉ። እነሱም ዋካሉ በተፈጥሮ ተሰጠን ኒውዮርክ የሚባል አካባቢ አለ። ኒውዮርክ የሚጎበኛሉ። የኢርኬን ስርዓቶችን ይጨምራሉ። ኢርኬን የተሰራ ኢርኬኖችም ይጎበኛሉ ማለት ነው። የባህል ጭፈራ፣ ባህላዊ የዳኝነት የሚከወንባቸው ስፍራዎች፣ የተፈጥሯዊና ማራኪው የኮንሶ ኒውዮርክ፣ ታሪካዊና እድሜ ጠገብ የጎሳ መሪ ቤቶችን ጨምሮ ዓለምን ያስደመሙ የባህላዊ የመሬት አያያዝና የእርከን ስራ በዋናነት የሚጠቀሱ የቱሪስት መስህቦች ቢሆንም የማስተዋወቅ ስራ ግን በትኩረት ባለመሰራቱም ቱሪዝሙ ላይ እክል መፍጠሩ አልቀረም። በደንብ ስላልተሰራ እንጂ ከየትኛውም አካባቢ በላይ በጣም ኢትዮጵያን የሚገልጽ የኢትዮጵያን ብዙ ባህል ሊገልጽ የሚችል የቱሪዝም መስህብነት ያላት ናት። ስለዚህ አሁን ባለው ሁኔታ መንግስት ያው ትኩረት ሰጥቶ ቱሪዝም አንድ ሴክተር ስለሆነ ትኩረት ሰጥቶ ከሰራበት ለኮንሶ ብቻ ሳይሆን ለኢትዮጵያም ለዓለምም የሚጠቅሙ በርካታ የቱሪዝም መስህቦች እዚህ አሉ። ታዲያ የመንግስትን ጥሪ ተቀብለው ወደ ሀገር ውስጥ የገቡ ኢትዮጵያውያንና ትውልድ ኢትዮጵያውያን ዲያስፖራዎች ኮንሶን መጥተው ቢጎበኙ የሚያተርፉበት ይሆናልም ተብሏል። ኢትዮጵያን ለማወቅና ኢትዮጵያን እንትን ለማድረግ ብዙን ጊዜ በማላ ሀገርና በሚታወቁ ኤሪያዎች ላይ ነው ሰው ጉብኝትም እንትን እያደረገ ያለው። እኛም በዚህ አጋጣሚ ኮንሶን ቢጎበኙ ከተለያዩ ለምሳሌ አሁን በዓለማችን ላይ ኢንዶኔዥያ በጣም በቱሪዝም የምትታወቅ ሀገር ናት። ትልቁ የሚጎበኙ ደሴቶች ናቸው የሚጎበኙት። ስለዚህ እኛ ጋር አሁን ያዚ ያለው መልካ ምድሮች ደግሞ ከዛ የሚተናነሱ አይደሉም። ይሄ ደግሞ የሀገር ውስጥ ሀብት እስከሆነ ድረስ በደንብ መጎብኘትና ማልማት ያስፈልጋል። በትንሿን ብናነሳ እዚህ የተቀመጥንበት ቦታ በጣም ለሎጆች ለሪዞርቶች ለብዙ ነገር የሚሆኑ እንትኖች ናቸው እና አብዛኛው ቦታቸው በዛ ምቹ ስለሆነ በዚህ አጋጣሚ ዲያስፖራዎችንም አገራቸውን እንዲያውቁ ኢትዮጵያ አንድ ኮንሶ አንድ የኢትዮጵያ አካል እስከሆነ ድረስ መጥቶ ቢጎበኟት በሰው ሰራሽም በተፈጥሮም እንደገና የተለያዩ የጎሳም የተለያዩ እንትኖች በጣም ተጨባጭ የሆኑ ባህሎችም ይዘ ስላሉ መጥቶ ቢጎበኙ በቅዝግጅትም አድርገናል። የቱሪስት መዳረሻ የሆነችው ኮንሶ ከአዲስ አበባ በስተደቡብ 595 ኪሎ ሜትር ላይ እንደምትገኝም ይታወቃል። ለኢቲቪ ቶማስ ኃይሉ ኮንሶ። በአሸባሪው ህወሓት ወረራ ምክንያት ዝግ ሆኖ የቆየው የሰሜን ተራሮች ብሔራዊ ፓርክ ለጎብኚዎች ክፍት ሆነ። ቱሪዝም ሚኒስቴር 32,000 ጎብኚዎችን በዓመት ያስተናግድ የነበረው የሰሜን ተራሮች ብሔራዊ ፓርክን ጨምሮ በመላ አገሪቱ የቱሪስት ፍሰቱን ወደ ቀድሞ ሁኔታ ለመመለስ እየሰራሁ ነው ያለው ራሄል ፍሬው።
412 ኪሎ ሜትር ስኩዌር የሚሸፍነው ግዙፉ የሰሜን ተራሮች ብሔራዊ ፓርክ ከ32000 በላይ አመታዊ የቱሪስት ፍሰት የነበረው ነው። ሆኖም ባለፉት 2 አመታት የኮቪድ ወረርሽኝ በኋላ አሸባሪው በአካባቢው የነበረው ወረራ ጋር ተዳምሮ ሙሉ በሙሉ የቱሪዝም እንቅስቃሴው ቆሟል። በዚህም እንደ ሀገር ከሚያስገኘው ገቢ ባለፈ ፓርኩ በሚገኝባቸው በአምስቱ ወረዳዎች ህይወታቸውን በፓርኩ ቱሪዝም ላይ የመሰረቱ ከ10000 በላይ የህብረተሰብ ክፍሎች ለችግር መጋለጣቸውን ነው የፓርኩ ስራ አስኪያጅ አቶ አበባ አዛ ነው የሚገልጹት። በዚህ በቱሪዝም እንቅስቃሴ ውስጥ በርካታ የህብረተሰብ ክፍል ተጠቃሚ ነበር። በርካታ የቱሪስት አገልግሎት ሰጭ ማህበራት በውስጣቸው በርካታ አገልግሎት ሰጭ ማህበረሰብ ክፍሎችን አካቶ የያዘ ነበር። ይህ ሰርቪስ በአጠቃላይ ነው የቆመ። የማህበረሰቡ ተጠቃሚ በአጠቃላይ የቆመበት ሁኔታ ነው የነበረ። በብሔራዊ ፓርኩ የማህበረሰብም የግል ሎጆችም አሉ። እነዚህ አገልግሎቶች ሁሉ ነው ባንድ የቆመ። በቱሪዝም ሚኒስቴር ሚኒስትር ዴታው አቶ ስለሺ ግርማ የተመራው ቡድን የፓርኩ አሁናዊ ሁኔታና የቱሪዝም ፍሰቱን ለመመለስ የሚሰሩ ተግባራትን ተመልክቷል። ገናን በላሊበላ፣ ጥምቀትን በጎንደር የታየው አንድነትና ድምቀት ስኬታማ እንደነበረ የገለጹት ሚኒስትር ዴታው ይህንን ማጠናከር ይገባል ብለዋል። በአሁኑ ሰዓት በሰሜን ፓርክ የነበረው በተለይ በዋና ዋና የቱሪስት መዳረሻ የምንላቸው ወይም የቱሪስት ማረፊያ ቦታዎች የጸጥታ ችግር የለባቸውም፣ ለመጎብኘት ዝግጅታቸውን አጠናቀዋል ማለት ነው። ስለዚህ ቱሪስቶች ዛሬ ከጎንደር በአውሮፕላን መጥተው ጎንደር ድረስ በመኪና መጥተው ከጎንደር ወደ ደባርቅ 120 ኪሎ ሜትር ቢጓዙ ቀጥታ ፓርኩ ውስጥ የመግባት እድል አላቸው። ፓርኩ ውስጥ ማረፊያ ቦታዎች አሉ። በደባርቅ ከተማ ማረፊያ ቦታዎች አሉ። የመኪና አከራዮች ተዘጋጅተዋል። አስጎብኚዎች አገልግሎቱን ለመስጠት ተዘጋጅተዋል። የፓርኩ አስተዳደር በፓርኩ ውስጥ የሚደረጉ ማንኛውንም የጉብኝት አገልግሎቶች ጸጥታ ለማስከበር ተዘጋጅቷል ማለት ነው። በጠቅላይ ሚኒስትር አብይ አህመድ ጥሪ ወደ ሀገራቸው የመጡ ዲያስፖራዎች ሰሜን ፓርክን መዳረሻ እንዲያደርጉት ጥሪ ያደረጉት አቶ ስለሺ የሀገር ውስጥ ቱሪዝምን ማስፋፋትን ጨምሮ ፓርኩን ወደ ቀደመ ፍሰቱ ለመመለስ እየተሰራ መሆኑን ገልጸዋል። በአማራ ክልል የገና የጥምቀትን በዓል ምክንያት በማድረግ በላሊበላ፣ በጎንደር እስከ ሰሜን ፓርክ ድረስም ቱሪስቶች እንዲንቀሳቀሱ በርካታ ጥረት ተደርጓል። በተለይ በላሊበላና በጎንደር በምንፈልገው ቁጥር ልክ የዲያስፖራው እንቅስቃሴ ታይቷል። በሌሎች ቦታዎች በሐዋሳ፣ በሲዳማ፣ በሐረርና ድሬዳዋ በተለያዩ ቦታዎችም የቱሪስት እንቅስቃሴው እንዲቀጥል በባሌ፣ በወንጪ እንቅስቃሴው እንዲኖር በርካታ ጥረቶች እየተደረጉ ነው። ስለዚህ የዲያስፖራው የአሁንም የወደፊትም እንቅስቃሴ የቱሪዝሙ ዘርፍ እንዲያንሰራራ እጅግ በጣም መሰረታዊ ጉዳይ ነው። ዲያስፖራውም ይህን ጥሪ ተቀብሎ እንዲመጣ በእኛ በኩልም የራሳችን የቤት ስራ እያከናወን እንገኛለን። ፓርኩን ሲጎበኙ ያገኘናቸው ጎብኚዎች በፓርኩ ተቋርጦ የነበረውን ፍሰት ለመመለስ እድሳትን ጨምሮ ለቱሪስቶች አስፈላጊ የሆኑ መሰረታዊ ተግባራት እንዲከናወኑ ጠይቀዋል። ሰሜን ማውንቴን ስመጣ እጅግ በጣም የሚገርም መልክዓ ምድር ያለውና እጅግ በጣም ለመንፈስ ደግሞ ከፍተኛ እርካታን የሚሰጥ ላንድስኬፕ ያለው ነው። ጥምቀትን በዓል ምክንያት በማድረግ ወደ ጎንደር ከመጣን በኋላ ፓርኩን ለመጎብኘት ነው ዛሬ ወደዚህ የመጣ ነው። ከ16 ዓመት በፊት ነው መጥቼ ያየሁት። ዛሬ ሁለተኛ ጊዜ ነው የመጣሁት እና በጉብኝታችንም ጥሩ ነገር እያየን ነው የምንገኘው። ሆኖም ግን ፓርኩ ላይ አንዳንድ የመሰረተ ልማት ክፍተቶችን ለመመልከት ችለናል ማለት ነው። ለምሳሌ መንገድ መሰራት ቢቻል በዚህ የቱሪዝም መስህብ ቦታ ላይ ከፍተኛ የሆነ ነገር ወይም ደግሞ ገንዘብ ማግኘት የሚቻልበት ሁኔታ ይኖራል ብዬ አስባለሁ። ማርኬቲንግ አልተሰራም ብዬ ነው ማስቡ። ምክንያቱም ይህንን መጥቻቼ እኔ ዛሬ ስለሚቀጥለው መቼ ነው የምመጣው እያልኩ እያሰብኩ ነበር። የአማራ ክልል በአሸባሪ ህወሓት ወረራ ከገጠመው ሰብአዊና ቁሳዊ ውድመት ባለፈ የቱሪስት መስህቦች ላይ ጉዳት ደርሷል። በቢሊዮን የሚሰላ አመታዊ ገቢም ከቱሪዝሙ ዘርፍ አጥቷል። ለኢቲቪ ራሂል ፍሬው ጎንደር። በሌላ በኩል የኦሮሚያ ቱሪዝም ኮሚሽን በየአመቱ በባቱ የሚከበረውን የጥምቀት በዓል ለቱሪዝም መስህብነት ለመጠቀም በትኩረት እየተሰራ መሆኑን አስታወቀ። የባቱ ሐይቅና ደሴቶች በቱሪዝሙ ዘርፍ ተጠቃሚነት በኩል ከፍተኛ እድል ቢኖራቸውም ሐይቁን የወረረው የእምቦጭ አረም ግን ስጋት መሆኑም ነው የተጠቆመው። ዋለልኝ ታምር። ይህ በባቱ ዝዋይ ከተማ የሚገኘው የደንበል ሐይቅ ነው። በዚህ ሐይቅ ላይ እንደ ጥምቀት አይነት በዓላትን ይከበራሉ። በዚህ ሐይቅ ላይ ይህንን የመሰለ በጎ ገጽታ ቢኖረውም ነገር ግን እንደዚህ አይነት የእምቦጭ አረሞች ከፍተኛ ጉዳት እያደረሱበት እንዳለ እያየን ነው።
ቢሆንም ይህንን ለመከላከል ወይም ደግሞ እንቦጩን ለማስወገድ የከተማ አስተዳደሩ የተለያዩ የህብረተሰብ ክፍሎች በጋራ እያጸዱት እንዳለ ወይም ደግሞ ለማስወገድ ጥረት እያደረጉ እንዳለ ለመታዘብ ችለናል። ይሁን እንጂ አሁንም በስፋት እንቦጭ አረሙ ሀይቁን ወሮት እንዳለ ነው መታዘብ የምንችለው። ከተማ መስተዳደሩ እየሰራ ያለው ሀይቆቹ ላይ በስፋት እየሰራን ያለ ነው። በዋናነት ሀይቁ ራሱ በእንቦጭ አረም የተጠቃ ነው። ወደ 56.89 አካባቢ የሚሆን ሄክታር ጥቃት ደርሶበታል። ኦልሞስት ይህንን አሁን እየሰራን ያለ ነው። ወደ 22.5 ሄክታር አስወግደናል። በዚህኛው ውርስጥ እናጠናቅቃለን ብለን ነው የምናስበው። ሀይቁ ዳርቻ ይሄ በፈር ዞን የሚባለው ወደ 1254 ሄክታር የሚሆን ለማልማት ፕላን እየሰራን ነው ያለ ነው። አሁን ስራ ላይ ነው ያለው ባለሙያዎቹ። ፕላኑ ከተሰራ በኋላ ለኢንቨስትመንት የሚሆን ለመዝናኛ የሚሆን ተለይቶ የሚለማ ይሆናል። በስፋት ለምቷል ብለን አፋችንን ሞልተን መናገር አንችልም። ለማልማት ግን ብዙ በጀት ይዘን ስራዎች እየሰራን ነው ያለ ነው። ይህን አካባቢ የቱሪዝም ማዕከል ለማድረግም በትኩረት እየተሰራ መሆኑን ነው የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ሌሊሴ ዱጋአ የገለጹት። እጅግ በጣም የሚያምር ስነ ስርዓት ነው። እንደ ኦሮሚያ ቱሪዝም ኮሚሽን ምንድን ነው ያሰብነው? በኢትዮጵያ ውስጥ በተለይ በዶሜስቲክ ቱሪዝም፣ በሀገር ውስጥ ቱሪዝምን ለማበረታታት ስናስብ ከሃይማኖት ፕሮግራሞች ጋር በተያያዘ እንደዚሁም ከፒልግሪሜጅ ጋር በተያያዘ ትልቅ የሆነ በዓላት ስለሚካሄዱ እንደ የሀገር ውስጥ ሀገር በቀል ቱሪዝም እንደዚሁም ደግሞ የዓለም አቀፍ ቱሪስቶችን ወደ ሀገር እንዲመጡ ለማበረታታት ትልቅ እድል የሚሰጡ ነገሮች አሉ ብለን ነው። በዘንድሮ የጥምቀት በዓል በቦታው የተገኙ ተሳታፊዎችም በተለይም በሀይቅ ላይ በሚደረገው ጉዞ መደሰታቸውን ነው የገለጹት። በባህር ዳርቻው ላይ በውጭ ሳ የሚባለው ስፍራ ላይ ተገኝተው ታቦተ ሕግ ወጥቶ ምእመናን በባህር ላይ በዝማሬና በምስጋና እግዚአብሔርን እያመሰገኑ የሚሄዱበት ለየት ያለ ትዕይንት ያለበት ነው። እኔ ያው ለአራተኛ ጊዜ ነው ወደዚህ ስፍራ የመጣሁት። እኛ በዚህ በጣም ማለት መቅረት በህይወቴ ውስጥ ብዙ ነገር እንደጎደለብኝ የማስብበት ደረጃ ላይ ደረስኩበት ጊዜ ነው። ለየት ያለ የበዓል አከባበር ነው ያለው። ደስ የሚል ድባብ ነው ያለው። በተለይ ታቦታቱ በዚህ ቦታ ላይ አምስት ደሴቶች ናቸው ያሉት። በዚህ በዝዋይ ሀይቅ ላይ አምስት ደሴቶች ይገኛሉ። ከአምስቱም ደሴቶች መሀል ላይ ይገናኙናል። ባህር ላይ ሰላምታ ተሰጥተው አብረው ይጓዛሉ። ሁሉም በሞተር ጀልባዎች እየዘመሩ በእልልታ በዝማሬ አድምቀው ሰላምታ ሲሰጣጡ በጣም ለየት ያለ ድባብ በውስጣችን ለየት ያለ ስሜት ይፈጥራል። የጥምቀትን በዓል በባቱ በመገኘት ለማክበር ምቹ ሁኔታ መኖሩንም የባቱ ከተማ ከንቲባ አቶ ገዛኸኝ ደጀኔ ተናግረዋል። አሁን ይህን ክብረ በዓል በምናይበት ሰዓት ከሌሎች ቦታዎች የሚለይ እንደ ዓለም ከሚለዩ ነገሮች ውስጥ አንዱ ይሄ ነው። አድባራት ያሉት ደሴቶቹ ላይ ነው። ከደሴቶቹ በጀልባ ተጉዞ ሲመጡ የእምነቱ ተከታይ የሆነ ብቻ ሳይሆን የእምነቱ ተከታይ ያልሆነም ልዩ ስሜትን የሚፈጥር ስለሆነ ይሄንን መጥቶ ቢጎበኙ እጅግ በጣም ደስታን ነው የሚያገኙ። የባቱ ከተማ ከአዲስ አበባ በ160 ኪሎ ሜትር ርቀት ላይ የምትገኝ የተፈጥሮ ሀይቅና ደሴቶች ባለቤት ናት። ኢቲቪ 4 ማዕዘን ነው ከኢትዮጵያ ቴሌቪዥን እየተከታተላችሁ የምትገኙት። ለአርሶ አደሩና ለአርብቶ አደሩ የግብርና ምርምርና መረጃ ተደራሽነትን ለማስፋት የተለያዩ ተግባራትን እያከናወነ መሆኑን የኢትዮጵያ ግብርና ምርምር ኢንስቲትዩት ገለጸ። ኢንስቲትዩቱ የድርቅ ክትትልና ትንበያ መረጃ ለመስጠት የሚያግዝ የሶፍትዌር ፕሮግራም ይፋ አድርጓል። ፕሮግራሙ የአየር ጸባይ መረጃዎችን ከመስጠት ጎን ለጎን ለተፈጥሮ አደጋ ቅነሳና የምግብ ዋስትናን የማረጋገጥ ስራዎች አጋዥ እንደሚሆን ፕሮግራሙ ይፋ በተደረገበት ስነ ስርዓት ላይ ተገልጿል። የመረጃ ሶፍትዌሩ የአርሶ አደሩ የግብርና ምርምርና መረጃ ተደራሽነትን ለማጎልበት ጉልህ ሚና እንዳለው የኢትዮጵያ ግብርና ምርምር ኢንስቲትዩት ምክትል ዋና ዳይሬክተር ድሪባ ገለቴም ተናግረዋል። ይሄ ፕላትፎርም ወደ 3-4 ክፍሎች አሉት። አንደኛ በቋንቋ ደረጃ በተለይ የእኛ አርሶ አደሮች ሊጠቀሙ የሚችሉበት አግባብ እና ታች ያሉ የልማት አካላት ደግሞ እንዲጠቀሙ የቋንቋ አስፔክት አለው። ሌላው ሶፍትዌሩንም ረር ለማድረግ ለመጠቀም አይቸግርም፣ ቀላል ነው። ስለዚህ ይህንን መረጃ ሎድ የምናደርገው ዌብሳይታችን ላይ ነው። በሌሎች አካላትም ዌብሳይት ላይ እንጭናለን። እነሱ መሬት ላይ ያለውን መረጃ እንደ አገር ያለውን መረጃ ከዛ ላይ ያዩ ለሚወሰደው እርምጃ ደግሞ ያው ሬዲ እንዲሆኑ እንዲዘጋጁ
ምንድነው ለመጣ ያለው ነገር ምንድነው ያለው ነገር ምንድነው የዛ ነገር ኢምፓክት ወይም ደግሞ ተጽዕኖ የምንሆነ በመረዳት ሳይዘገዩ እርምጃ እንዲወስዱ እንዲረዳቸው በዛ መልክ ነው የተዘጋጀው። ሪፖርተራችን ይድነቃቸው ሰማው እንደዘገበው የአርሶ አደሩን ምርታማነትን ለማሳደግም እንደሚሰራ ነው የተገለጸው። ምቹ ቋንቋ ሊያስራር ቀላል ያለ ብዙ የማያስቸግር በጣም ኮምፕሌክስ ያልሆነ አይነት ፕላትፎርም ነው ይሄ። ስለዚህ በአጠቃላይ የግብርና ስትራክቸሩ እና ሌሎች አካላት በደጋውም በቆላው ይህንም መረጃ መጠቀም በሚችሉበት አግባብ ነው። የመልእክት ስርጭቱን ግን በተዋረድ ያለው አካል ሊሰራ የሚችል ጉዳይ ነው። ስለዚህ በእነሱ በኩል ለገበሬው ደርስ ይችላል የሚል ሀሳብ አለን እኛ። አንድ ድምጽ የምትደማመጡ አሁን ያለው የዘር የሃይማኖት ክፍፍል የሌለበት ተቋም ቢኖራችሁ ባላችሁበት ሀገር ልክ እንዳይሁዶቹ ኢንፍሉዌንስ ማድረግና ፍላጎቶቻችሁን ማስፈጸም ስለምትችሉ እዚህ ማገዝ ብቻ ሳይሆን ባላችሁበት መደመጥ ባላችሁበት የፈለጋችሁትን ጥያቄዎች የማንሳት የመደመጥ መብት እንድትፈጥሩ መደራጀት ያስፈልጋል። በአፋር ክልል አሸባሪው አትባደረሰ ጉዳት በጭፍራና በፈንቲረሱ በቴክኒክ ኮሌጆች ከ17 ሚሊዮን ብር በላይ ኪሳራ ደረሰ። የክልሉ ቴክኒክና ሙያ ኤጀንሲ በቴክኒክ ተቋማት ላይ ደረሱ ጉዳቶችን ተዘዋውሮ ጎብኝቷል። የክልሉ ቴክኒክና ሙያ ኤጀንሲ ቢሮ ኃላፊ መረም ወለይሰም እንደገለጹት ከ39 ሚሊዮን ብር በላይ በማህበራት የተደራጁ ተቋማት ላይ ከፍተኛ ኪሳራ አድርሷል። ይህንንም መልሶ የመገንባትና ለማደራጀት ስራዎችን እየሰራን እንገኛለን ለን ማለታቸውን የዘገበው ሪፖርተራችን አሊ ሚራህ ሙሳ ነው። ቻይና ለኢትዮጵያ 2.2 ሚሊዮን ዶዝ የሲኖፋርም የኮቪድ-19 ክትባት ድጋፍ ማድረጓን የጤና ሚኒስቴር አስታወቀ። የጤና ሚኒስትሯ ዶክተር ሊያ ታደሰ የቻይና መንግስት ከዚህ ቀደም ለአራት ተከታታይ ጊዜ የሲኖፋርም ክትባት ድጋፍ ማድረጉን በሰጡት መግለጫ ላይ አንስተዋል። የአሁኑም የ2.2 ሚሊዮን ዶዝ ክትባት ድጋፍ ኢትዮጵያ የኮቪድ-19 ክትባትን ተደራሽነት ለማስፋት የምታደርገውን ጥረት እንደሚያግዝ ገልጿል። የቻይና መንግስት እስካሁን 7.5 ሚሊዮን ዶዝ ክትባት ለኢትዮጵያ ድጋፍ ማድረጉን የተናገሩት ሚኒስትሯ ዶክተር ሊያ ለዚህ ያልተቋረጠ ገዛ የኢትዮጵያ መንግስት ምስጋና ያቀርባል ብለዋል። ኢትዮጵያና ቻይና ከጤናው ዘርፍ ባለፈ በሌሎችም መስኮች ያላቸው ትብብርና አጋርነት ይበልጥ የተጠናከረ እንደሚገኝም ነው የተገለጸው። በኢትዮጵያ የቻይና አምባሳደር ዛዎዝ ዩሃን ኢትዮጵያ የኮቪድ-19ን ለመከላከል የምታደርገውን ጥረት ቀጣይነት ባለው መልኩ እንደግፋለን ሲሉ ማረጋገጣቸውን የዘገበው ሪፖርተራችን በቀለ ተመስገን ነው። አሁን ሰዓቱ የአየር ሁኔታ ትንበያ መረጃ የሚቀርብ